የፍልስጤም እስራኤል ግጭት በዓለም ዙሪያ ከቋሚ ዜናነት ወርዶ አያውቅም። ምንም እንኳን እጅግ ባነሰች መሬት ላይ የሚካሄድ ቢሆንም በእስራኤልና በፍልስጤም መካከል የሚፈጠሩ ጥረት መላ ዓለምን ይነዝራል። የሁለቱ ግጭት የ20ኛው ክፍለ ዘመን አብዛኛውን ዓመታት አሳልፏል። ባለንበት ክፍለ ዘመንም ሳያባራ እስካሁን ዘልቋል። የታሪክና የትርክት ማጣቀሻቸው ቢለያይም ሁለቱም ተመሳሳይ ቦታን ይገባኛል ባይ ናቸው። ሁለቱም ህዝቦች ሰላምን ይፈልጋሉ። ለመፍትሄ የተቀራረቡ የመሰሉበት ግዚያቶች ቢኖሩም ዘላቂ ሰላምን ማምጣት ግን አልቻሉም። ጦርነት ብርቁ ባልሆነው መካከለኛው ምስራቅ ዘንድሮ የፈነዳው የሐማስ እስራኤል ግጭት በዓለም መድረክ አዳዲስ ፖለቲካዊ ጥፋቶችን ወደ ትዕይንት አመጥቷል። የፍልስጤም ሀገረ መንግስትነት ጥያቄ አቧራውን አራግፎ እንደተዳፈነ እሳት ዳግም መጋል ጀምሯል። በርካታ ሀገራት ለፍልስጤም ሀገረ መንግስትነት እውቅና እየሰጡ ይገኛሉ። በአንጻሩ እስራኤል መጠነ ሰፊ ውግዘት እያስተናገደች ትገኛለች። አውሮፓውያኑ ለፍልስጤም እያጎናጸፏት ያለው ሀገረ መንግስትነት እውቅና ምን እንድምታና ተጽዕኖ ይኖረዋል? ግጭቱ ሁለቱንም ወገኖች አሸናፊ የሚያደርግ ማብቂያ መላ ይኖረው ይሆን በሚሉት አንኳር ነጥቦች ዙሪያ የዚህ ሳምንት ፋና ዳሰሳችን ያጠነጥናል። ታደሰ ሽፈራው አዘጋጅና አቅራቢ ሆነኝ። አብረን እንቆይ። ስፔን፣ ኖርዌይና አየርላንድ በይፋ የፍልስጤም ሀገረ መንግስትነትን እውቅና በመስጠት የፍልስጤማውያንን የረዥም ጊዜ ምኞትና ተጋድሎ የሚያሳካ እርምጃ ወስደዋል። እስራኤል ጥልቅ ሐዘኗን ሐማስን መሸለም ነው በሚል ገልጻለች። በጋዛ ሰብአዊ ቀውሱ እየተባባሰና የንጹሐን ሞት እየቀጠለ ባለበት በዚህ ጊዜ የሀገራቱ ይህ ውሳኔ ለሰላም ንግግር አዲስ ኃይል እንደሚሆን የፖለቲካ ባለሙያዎች እየገለጹ ናቸው። ታሪካዊ የተባለው የሦስቱ ሀገራት እርምጃ ሌሎች የአውሮፓ ሀገራት ፈለጋቸውን እንዲከተሉ እንደሚያነሳሳ ተስፋ አድርገዋል። ሆኖም የአውሮፓ አህጉር በጉዳዩ ላይ እንደተከፋፈለ አለ። የአውሮፓ ህብረት አባላት ከሆኑት 27 ሀገራት 10ሩ ብቻ ናቸው የፍልስጤም መንግስትነትን እውቅና የሰጡት። ቆጵሮስ፣ ስዊድን፣ ሃንጋሪ፣ ቼክ ሪፐብሊክ፣ ፖላንድ፣ ስሎቫኪያ፣ ሮማንያ፣ ቡልጋሪያና አሁን ከሰሞኑ ደግሞ አየርላንድና ስፔን ናቸው። ማልታና ስሎቬንያ ይህን ፈለግ እንደሚከተሉ የገለጹ ሲሆን የአውሮፓ ህብረት ዘዋሪዎቹ የሚባሉት ፈረንሳይና ጀርመን ይህን ለማድረግ አሁን ጊዜው አይደለም ብለዋል። በእርግጥ ፈረንሳይ ተመድ ፍልስጤምን በአባልነት ለመቀበል ባካሄደው ጠቅላላ ጉባኤ ደግፋ ድምፅ ሰጥታለች። የአውሮፓ ህብረት አባል ያልሆነችው ኖርዌይ በግሪጎሪያኑ 1993 በእስራኤልና ፍልስጤም መካከል ሰላም እንዲመጣ በማሸማገል ወሳኝ ሚና ተጫውታለች። ተግባራዊ ሳይሆን ቢከስምም ያኔ ብዙ ተስፋ ተደርጎበት የነበረውን የኦስሎን መግባቢያ ስምምነት በሁለቱ ወገኖች መካከል እንዲደረስ ምስጢራዊ ድርድሮችን አስተናግዳለች። ለፍልስጤም መንግስት እውቅና መስጠቷ በቀላሉ የማይታየውም ከቀደመ አስተዋጽኦ አንጻር ነው። ዛሬ ላይ ከ193 የተመድ አባል ሀገራት 143ቱ የፍልስጤምን ሀገረ መንግስትነት በይፋ እውቅና ሰጥተዋል። ዳግም የተቀሰቀሰው ለፍልስጤም ሀገረ መንግስትነት እውቅና የመስጠት ሞገድ የሚኖረውን ድምታ ወይም ተጽዕኖ በሚመለከት ከጊዜያዊ እሰጥ አገባ ተሻግሮ ዘላቂ ውጤቱን መፈተሽ የተገባ ይሆናል። የፍልስጤም የሀገረ መንግስትነት ሐሰሳና የእውቅና አስፈላጊነት። ፍልስጤም ከግሪጎሪያኑ 2012 አንስቶ በተባበሩት መንግስታት አባል ያልሆነች ታዛቢ መንግስት ተብላ የምትሳተፍ ሲሆን በርካታ አባል መንግስታትም ቀደም ብለው እውቅና ሰጥተዋታል። ሆኖም ግን የአሁኑ እርምጃ በዓለም አቀፍ መድረክ የበለጠ የመደራደሪያ አቅም እንደሚያጎናጽፋት ይገለጻል። ፍራንስ 24 ያናገራቸው ዓለም አቀፍ የወንጀል መርማሪዋ ሴሊን ባርዴት የሀገራቱ ውሳኔ ፍልስጤምን ከሌሎች ሁሉም መንግስታት ጋር በእኩል እንድትቆም ያደርጋታል ይላሉ። ይህ ደግሞ ከህጋዊም ከተግባራዊ እንቅስቃሴ አንጻርም ወሳኝ እንደሆነ ነው የሚጠቅሱት።
ከሁሉም በላይ ግን ከውሳኔው ጀርባ ያለው ጠቀሜታ ተእምርታይ ነው ባይናቸው። የስፔን፣ ኖርዌይና አየርላንድ ውሳኔ ዩናይትድ ኪንግደም፣ ፈረንሳይና ጀርመንን ጨምሮ ሌሎች የአውሮፓ ሀገራት የፍልስጤምን የራስን እድል በራስ የመወሰን በመደገፍ ፈለጋቸውን እንዲከተሉ ጫና እንደሚፈጥር ቢቢሲ በዘገባው ይጠቅሳል። ቢቢሲ ያናገራቸው ስማቸው ያልተገለጸ አንድ የአረብ ዲፕሎማት የሀገራቱ ውሳኔ የእስራኤል መንግስት ጆሮ ዳባ ልበስ በማለቱ የተፈጠረባቸውን መሰላቸት ያሳያል ብለውታል። የአውሮፓ ህብረት ተመሳሳይ እርምጃ እንዲወስድ ጫና በማሳደር ጉልህ ሚና እንደሚኖረውም ነው የጠቀሱት። የዓለም አቀፍ ህግ ባለሙያና የቀድሞው የተመድ ሰብአዊ ልማትና ድጋፍ የህግ ጽህፈት ቤት ዳይሬክተር የነበሩት ጆሃን ሶፊ የፍልስጤም መንግስት ቀድሞውኑ ህልው ነው ይላሉ። ለዚህ ማሳያነት የዩኔስኮና የዓለም አቀፉ የወንጀል ፍርድ ቤት አባልነቷን ይጠቅሳሉ። ሆኖም ፍልስጤም የገጠማት ልዩ ችግር ነው። እስካሁንም የተመድ ሙሉ አባል አይደለችም። ሙሉ አባል መሆን ድምፅ የመስጠት መብትን ያጎናጽፋል፣ ፖለቲካዊ ተጽዕኖንም ያላብሳል። ፍልስጤም በተመድ ጠቅላላ ጉባኤ በሙሉ አባልነት ለመካተት የሚጠበቀውን 2/3 የድጋፍ ድምፅ ብታገኝም በጸጥታው ምክር ቤት ያለምንም ተቃውሞ ይሁንታ ሊቸራት ይገባል። እዚህ ጋር ነው የፍልስጤም ልፋት ውሃ የሚቸለስበት። አሜሪካ ድምፅን በድምፅ ሽራለች። አሜሪካ ይህን ውሳኔዋን እስካልሻረች ድረስ ፍልስጤም ከቶውንም የተመድ ሙሉ አባል ልትሆን አትችልም። ሶስቱ ሀገራት ለፍልስጤም እውቅና እንዲሰጡ ያደረጋቸው ገፊ ሰበብ። በእስራኤልና ፍልስጤም መካከል ለ8 ወራት በዘለቀው ግጭት፣ በተለይም በቅርብ ወራት እስራኤል እያካሄደች ባለው መጠነ ሰፊ ጥቃት እየተፈጠረ ያለው ሰቆቃ አሳሳቢ ደረጃ ላይ ደርሷል። በተለይም በቅርቡ ራፋ ውስጥ የፈጸመችው ጥቃት ሀገራቱን ወደዚህ ውሳኔ ሳይገፋቸው እንዳልቀረ ይነገራል። ሀገራቱ የተኩስ አቁም ለማድረግ የሁለት መንግስታት መፍትሄ ወሳኝ ነው የሚል አቋም በመያዝ ነው ለፍልስጤም መንግስትነት እውቅና የሰጡት። ሆኖም ጥቂት የማይባሉ የአውሮፓ መንግስታትና አሜሪካ ለፍልስጤም መንግስትነት እውቅና የሚሰጡት በመካከለኛው ምስራቅ ላለው ግጭት የረጅም ጊዜ ፖለቲካዊ መፍትሄ መምጣት ሲችል ብቻ እንደሆነ ይገልጻሉ። ይህ በተደጋጋሚ የሁለቱ መንግስታት መፍትሄ እየተባለ ይጠቀሳል። ሁለቱም ፍልስጤምና እስራኤል በራሳቸው የተከለለ ድንበር የየራሳቸው መንግስታት እንዲኖራቸው ስምምነት የሚፈጥሩበት ማለት ነው። ስፔን፣ አየርላንድና ኖርዌይ እውቅና በመስጠታቸው ፖለቲካዊ ሂደቶችን መጀመር እንደሚቻል ይገልጻሉ። እንደ ሀገራቱ መከራከሪያ አሁን ላለው ቀውስ ዘላቂ መፍትሄ የሚገኘው ሁለቱም ወገኖች በተመሳሳይ ፖለቲካዊ አድማስ ላይ ከሆኑ ብቻ ነው። በቀደሙት ጊዜያት የበርካታ ምዕራባውያን ሀገራት አቋም የፍልስጤም ሀገረ መንግስትነት የመጨረሻ ሰላም ስምምነት ሲደረስ የሚበረከት ሽልማት መሆን አለበት የሚል ነበር። የዩናይትድ ኪንግደም ውጭ ጉዳይ ሚኒስትር ዴቪድ ካሜሮን እና ሌሎች የአውሮፓ ሀገራትም በቅርብ ወራት ይህን አቋማቸው እየቀየሩ መምጣታቸውን ቢቢሲ ጠቅሷል። ምክንያት ቀድሞ ለፍልስጤም እውቅና መሰጠቱ ፖለቲካዊ መቋጫ የማምጣት ጥረቱን ያፋጥነዋል የሚል እምነት በመያዛቸው ነው። የዓለም አቀፍ ሕግ ባለሙያ ሴሊን ባርዴት መፍትሄ ሊመጣ የሚችለው በሁለት መንግስታት ማለትም እስራኤልና ፍልስጤም ብቻ ነው ይላሉ። የፍልስጤም ህልውና ህጋዊ እውቅና የመስጠት ውሳኔም ተደራዳሪዎች ከተኩስ አቁም ስምምነት እንዲደርሱ ግፊት ለማድረግ አቅም ይፈጥራል የሚል ሐሳብ አላቸው። የዶሮ እንቁላል ቅደም ተከተል እንቆቅልሽ፣ የፍልስጤም ሀገረ መንግስትነት ፈተና። ጋዛ ውስጥ ግጭቱና ሰቆቃው በቀጠለበት፣ ዌስት ባንክ ውስጥ አመጽ እየበረታ ባለበት በዚህ የጭንቅ ጊዜ ፍልስጤማውያን የራሳቸውን መንግስት የመጎናጸፍ ተስፋቸው ካለፈው ጊዜ የበለጠ የማይጨበጥ መምሰሉን መጠርጠር ጨለምተኝነት አይሆንም። ይህን ጥርጣሬ አውድ በአውድ ለመመርመር ብንሞክር የሚገለጽልን መሪር ሀቅ አይጠፋውም። የተለያዩ የአውሮፓ ሀገራት የፍልስጤም ሀገረ መንግስት ህልውነትን እውቅና በመስጠት ገፍተው እየሄዱ ቢሆንም
ይህ የፍልስጤማውያን የዘመናት ህልም የተጋረጡበትን ትልቅ ፈተናዎች መርታት ስለመቻላቸው ቢያንስ አሁን ላይ እርግጠኛ መሆን ይከብዳል። አሜሪካ ከአውሮፓ ወዳጆቿ ጋር በጉዳዩ ዙሪያ በሚስጥር እንደመከረች የጠቀሰው ቢቢሲ አውሮፓውያኑ የሁለት መንግስታት መፍትሄ ፖሊሲ በተግባር ምንድን ማለት ነው የሚለው ግልጽ እንዲሆን ማንሳታቸውን ዘግቧል። እናም እነኚህ ተአቅቦ ላይ ያሉ ሀገራት መቼ ለፍልስጤም እውቅና ይሰጣሉ? በእስራኤልና ፍልስጤም መካከል መደበኛ የሰላም ንግግር መቼ ይጀመራል? እስራኤልና ሳውዲ አረቢያ መቼ ዲፕሎማሲያዊ ግንኙነታቸውን ያሻሽላሉ? እስራኤል መቼ እርምጃ ከመውሰድ ትፎርሻለች? ወይም ፍልስጤማውያን የሆነ እርምጃ መቼ ይወስዳሉ? የሚሉት ከመጋረጃ ጀርባ ያሉ ክርክሮች ናቸው። በሌላ አነጋገር የፍልስጤም ሀገረ መንግስትነት እውቅና ዲፕሎማሲያዊ ውጤትን ለማግኘት ለሚያስችላቸው ወሳኝ ጊዜ የተዘጋጀ እንዲሆን ይፈልጋሉ ማለት ነው። ቢቢሲ አንድ የምዕራባዊ ሀገር ባለስልጣን ሹካሉኝ እንዳለው ይህ ለፍልስጤም እውቅና መስጠት ማለታቸው ነው ምዕራባውያን ያላቸው ወሳኝ መጫወቻ ካርድ ነው። እናም በነሲብ አይወረውሩትም። የፍልስጤም መንግስትነት እውቅና አሰጣጥ ያለው ችግር ተያይዘው የሚመጡ ጥያቄዎችን ምላሽ መስጠት ካልቻለ ምልክታዊ ብቻ የመሆኑ ጉዳይ ነው። ድንበሩ የትኛው ነው ወይም መሆን አለበት? መናገሻ ከተማ የት ይሆናል? ሁለቱም ወገኖች ይህን እውን ለማድረግ ምን መስራት አለባቸው? የሚሉ ለአስርተ ዓመታት ከስምምነት ያልተደረሰባቸው ምላሽ ያላገኙ ፈታኝ ጥያቄዎች አሁንም አሉ። ከሰሞኑ በአውሮፓ ያሉ ጥቂት ሀገራት የፍልስጤም መንግስት መኖር አለበት ብለው አምነዋል። ደጋፊዎች ይፈነጥዛሉ፣ ተቃዋሚዎች ይራገማሉ። መሬት ላይ ያለውን የፍልስጤማውያን አሳዛኝ ሁኔታ ግን የሚቀይረው አይመስልም። አንድ መንግስት እውቅና ማግኘቱ ከሕግ አኳያም መልካም ነው። ሆኖም መንግስት መሆን ማለት ድንበሩን መቆጣጠር፣ ግዛቱን፣ የሰዎቹንና የሸቀጦቹን ገቢና ወጪ ማስተዳደርና መቆጣጠር ማለት ነው። ከፍራንስ 24 ጋር ቃለ መጠይቅ ያደረጉት የዓለም አቀፍ ሕግ ባለሙያው ጆሃን ሶፊ በተጨባጩ ፍልስጤም ሀገረ መንግሥት አይደለችም፣ ምክንያቱም ደግሞ በግዛቷ ላይ ምንም ቁጥጥር ስለሌላት ነው ብለዋል። የፍልስጤማውያን መሬት ከግሪጎሪያኑ 1967 አንስቶ በእስራኤል ተይዟል እና ጆሃን እንደሚለው ተራማጅ በሆነ መልኩ ፍልስጤምን ሀገረ መንግሥት የሚያደርጋት በግዛቷና በሕዝቧ ላይ አንድ መንግሥት ያለውን ሁሉንም ሥልጣንና መብቶች ስትጎናጸፍ ነው። ግዛትን ስለ መቆጣጠር ስናወራ ድንበር ስለ ማካለል ማንሳታችን ነው። ይህ ደግሞ የዶሮ እንቁላል ችግር ልንለው እንችላለን። ከሁለቱ የቱ ይቀድማል ሙግት? አንዳንዶች እስራኤላውያንንም ይጨምራል የፍልስጤም ሀገረ መንግሥትነት እውቅና ከመሰጠቱ በፊት የምታካልላቸው ድንበሮች ላይ መስማማት መደረስ አለበት ይላሉ። ይህ ደግሞ የፍልስጤምን ኦፊሴላዊ እውቅናና የፍልስጤም ሀገረ መንግሥትነት ለመፍጠር የሚደረገውን ጉዞ እስከ ወዲያኛው የሚያጓትተው ይሆናል። ግዛተ ሀገር የት ጀምሮ የት እንደሚያበቃ ማወቅ አስፈላጊ ቢሆንም ይህ ግን የፍልስጤም ሀገረ መንግሥትነት እውቅናን ለመስጠት ወሳኙ መመዘኛ መሆን የለበትም ሲል ጆሃን ይሞግታል። የፍልስጤም ሀገረ መንግሥትነት እውቅና መስጠት ማለት የሕዝብ ሕልውና፣ የራስን ዕድል በራስ የመወሰን መብቱንና በምድሩ በደህንነት የመኖር መብቱን እውቅና መስጠት ነው ሲል ይከራከራል። ለፍልስጤማውያን እውቅናው ሕይወታቸውን ባንዳ ዳር አይቀይረውም፣ ምትሃታዊ ዘንግ አይደለምና። ሆኖም ለግጭቱ መፍትሔ ለማምጣት ካገዘ ያ የሕዝቡን ሕይወት በእርግጥም ይቀይራል። የሁለት መንግሥታት መፍትሔ ተቃርኖ። አብዛኞቹ የሀገራት መሪዎች የሁለት መንግሥታት መፍትሔ ለእስራኤል ፍልስጤም ግጭት ዘላቂ መፍትሔ እንደሆነ ሲናገሩ ይደመጣል። የሁለት መንግሥታት መፍትሔ ማለት በሜዲትራኒያን ባሕርና በዮርዳኖስ ወንዝ መሃል ባለችው ቁራሽ መሬት ላይ ሁለት ራሳቸውን የቻሉ የአይሁድና የፍልስጤም አረብ መንግሥታት መመስረት ማለት ነው። ይህ ላይ ላዩን ሲደመጥ ሊሳካ የሚችል ቢመስልም
ምድር ላይ ያለው ነታ ግን በሚጋጩ ህልሞች የተሞላ ነው። በታሪክ ሃይማኖትና ነገድ ትርክቶች የሚናጥ ፖለቲካዊ ፍላጎት ከውጫዊው ቀጠናዊ ጥቅም አስጠባቂዎች ጣልቃ ገብነት ጋር ተዳምሮ ውስብስብ ቋጠሮች አሉበት። ተመድ በግሪጎሪያኑ 1947 በብሪታንያ ባላደራ አስተዳደር ሲገዛ የነበረው አካባቢ የማካፈል መፍትሄን በመከተል የአይሁድና አረብ መንግስታት እንዲመሰረቱ ውሳኔ ቢያሳልፍም በወቅቱ ውሳኔውን እስራኤል ስትቀበል የፍልስጤም አመራሮች ሳይቀበሉት ቀርተዋል። በ1948 እንደ ግሪጎሪያኑ አቆጣጠር እስራኤል ሀገረ መንግስት ሆና በይፋ ስትመሰረትና ተመድን ስትቀላቀል የፍልስጤም መንግስት ሳይመሰረት ውሃ በላው። ከዚህ በኋላ ፍልስጤማውያን ተከታታይ ተጋድሎችን ቢያካሂዱም ሀገረ መንግስት የመሆን ህልማቸው እውን ሊሆን አልቻለም። በተካሄዱ የአረብ እስራኤል ጦርነቶች የስድስቱ ቀናትን ጦርነት ጨምሮ እስራኤል በአሸናፊነት በተመድ የማካፈል መርህ ከተበየነላት ተጨማሪ አካባቢዎችን ተቆጣጥራለች። በተመድ 56 በመቶ መሬት ለእስራኤል 44ቱ ደግሞ ለፍልስጤም ተካፍሎ የነበረ ቢሆንም እስራኤል ከነኚህ ጦርነቶች በኋላ 78 በመቶውን መሬት ተቆጣጥራለች። ምስራቅ ኢየሩሳሌምን ጨምሮ ዌስት ባንክና ጋዛም የተያዙ የፍልስጤማውያን ግዛቶች እየተባሉም ይጠራሉ። ቀደም ሲል የፍልስጤም አመራሮች የሁለት መንግስታትን መፍትሄ የሚቀበሉ አልነበሩምና የሚደረገውን የመፍትሄ ጥረት አወሳስቦት ነበር። በወቅቱ በያሲን አረፋት የሚመራው የፍልስጤም ነጻ አውጪ ግንባር የእስራኤል ሀገርነትን በመቀበል ወሳኝ ጥፋት አመላከተ። በ1993 የሰላም ስምምነት ቢፈራረሙምና የፍልስጤም ብሔራዊ ባለስልጣን ተቋቁሞ በተያዙት የፍልስጤም ግዛቶች መንግስታዊ ስራዎችን ቢጀምርም ብዙ አልቀጠለም። ከዚህ ጊዜ በኋላ ፍልስጤማውያን ተከታታይ ኢንቲፋዳ ወይም ትግል ቢያደርጉም የተካሄዱት ግጭቶች ሁሉ የእስራኤልን መስፋፋት ነው ያስከተሉት። ይህም የእስራኤልን ህልውና የማይቀበለውን ሐማስን ወለደ። ዛሬ ላይ ዓለም የሁለት መንግስታትን ቢያቀነቅኑም እስራኤላውያኑም ሆኑ ፍልስጤማውያኑ ይህን አይቀበሉም። ጠቅላይ ሚኒስትር ቤንያሚን ኔታንያሁ መጀመሪያ ወደ ስልጣን ከመጡበት ጊዜ ጀምሮ የሁለት መንግስትነትን እንደሚቀበሉ ቢገልጹም መልሰው ሲያፈርሱት ተደምጧል። አሁን የመሰረቱት ጥምር መንግስትም እጅግ አክራሪ በሆኑ ብሔርተኞች የተሞላ እንደሆነ ነው የሚነገረው። ሐማስም የእስራኤልን ሀገርነት ፍጹም አይቀበልም። የሁለት መንግስታት መፍትሄን የሚደግፈው ፋታህ በፍልስጤማውያን ዘንድ እንደ ትክክለኛ ወኪል መቆጠሩ ተረስቷል። ከመስከረም 26 የሐማስ ጥቃት በኋላ የተፈጠረው ቀውስና ሰቆቃ ደግሞ የሁለቱንም ህዝቦች ስሜት መራር አድርጎታል። ሲቢሲ ኒውስ የጠቀሰው ጥናት እንደሚያሳየው ከ10 ዓመታት በፊት 61 በመቶ የሚሆኑ እስራኤላውያን የሁለት መንግስታትን መፍትሄ ይደግፉ ነበር። አሁን ግን ፍጹም በግልባጭ ሆኗል። 65 በመቶዎቹ ይህን መፍትሄ ይቃወማሉ። በፍልስጤማውያን ዘንድ በተሰራ ዳሰሳ 17 በመቶዎቹ ብቻ ናቸው በሁለት መንግስታት መፍትሄ እምነቱ ያላቸው። 74 በመቶዎቹ የፍልስጤማውያን መንግስት ብቻ እንዲመሰረት ነው ፍላጎታቸው። እነኚህ ያፈጠጡ ጎምዛዛ ሐቆች ባለዘቡበት ሁኔታ ዓለም የሚወተውተው የሁለት መንግስታት መፍትሄ ከመድረክ ማሳመሪያነት ተሻግሮ ገቢራዊነቱን መጠራጠር ሟርተኛ የማያስብለው ለዚሁ ነው። ክቡራትና ክቡራን አድማጮቻችን፣ በፍልስጤም ሀገረ መንግስትነት እውቅና ዙሪያ ያጠነጠነው ሳምንታዊ ፋና ዳሰሳችን በዚህ ተጠናቀቀ። ታደሰ ሽፈራው አዘጋጅቼ ያቀረብኩላችሁ። ሰላም።